ከድሮም እስካሁንም ድረስ ያለ ነገር በጣም የተለመደ ነገር ወንድ ልጅ ማልቀስ አይችልም ሶፊት ወንድ ልጅ ሴት ላይ እጁን በፍጹም ማንሳት አይችልም አለው አይደል ለኪ ተቀመጡ ፕሮቶኮሎች አሉ ትክክለ ሆኑ ትክክለ ያልሆኑ ማለት ነው ወንድ ልጅ ለምሳሌ የሆነ ነገር ሆኖ ሲያለቀስ ወይም ደግሞ ተጎዳው ሲል በቃ ባከ ሴታ ሴታቱ ምናምን እንደምትለው ምን ሴታ ሴት ያረጋሃል ምናምን እንደምትለው ሶ ይሄ ኮኖት የሚያረጋው ነገር ምንድነው ወንድ ምን ጊዜም ጠንካራ ነው ሴት ምን ጊዜም ደካማ ነው ስፔሻሊ በጣም የወንድ ልጅ የአእምሮ መቃወስን ከመያመጡት ሜን ኮዝ የሚባለው ነገር ፋይናንሻል ነው በቃ የኪስህ ጉዳይ በጣም ነው የሚያሳስበው አት ዩር ሎስት ማን ነው የምትጠሩት ምናምን ነገር ማል ማጋ ነው የምትደውለው ምናምን ሲባል ወንዶቹ ኦልሞስት ሁሉም እንዴ ይደወላል እንዴ እኔ ማንም ጋር አልደውልም ኖ እኔ ወደ እኔ ነው እንጂ የሚደወለው እንደውም ምናምን አይነት ነገር ሆነ ይሄ ምን እናሳያል መሰለ ወንድ ልጅ ምን ጊዜም ሶሉሽን ፋይንደር ነው እንጂ በፕሮብሌም ውስጥ የሚኖር አንድ የሰው ልጅ አካል ነው ተብሎ እንዳይታሰብ ተደርጎ አሁን ላይ የሆነ ያለው ፌሚኒዝም እንደውም ማስኩሊንን ኢኒሼቲቭ ያረጋ ነው እንጂ የወንድ ልጅ ሜንታል ሄልዝ እየጎዳ ነው ብያላስብ እንደውም ወንዶች ይሄን ሙቭመንት ለመቃወም የምር ማስኩሊን የሚባለውን ሐሳብ ኢኒሼቲቭ ያደረጉት ነው against women ያመጡት ነው እንጂ እንደውም ነገሩ ይሄ ሜንታል ሄልዝ ደረጃ ደርሶ እስከሚጎዳቸው ምናምን ድረስ አልደረሰም ፌሚኒዝም ሴት ልጅ ላይ የባረቀባቸው ነው ይያልኩኝ ነበር ምክንያቱም ወንዱ ጭራሽ መነሳት ጀመረ አሁን ላይ ማለት ነው አሁን የዚህን ውጤት ምን ነው መቼ ነው ከሆነ አመታት በኋላ